ለምን ታላቅ ነገር ይናገራሉ ባፋቸው በተግባራቸው ግን ህይወታቸው የሳተ ነው። ነፍስን ማጥፋትና ማግኘት የሚባል ነገር አለ። ነፍሳችሁን ከዚህ ዓለም አጥፍታችሁ በዘላለም ህይወት ማግኘት ወይም ነፍሳችሁን በዚህ ዓለም አግኝታችሁ በዘላለም ህይወት ማጣት። ወድሻለሁ ነፍሴ ሆይ እያለ የሚመግባት ግን ነፍሱን ያጠፋታል። ማለት እግዚአብሔር ድምጹን ሲያሰማን ሲመክረን እውነትን ሲያበራልን እግዚአብሔር ነገር የምንሰማበት እድልና ጋጣሚ ሲፈጥርልን እግዚአብሔር እንድንድን ወዶ እየታገሰን ነው። ትግስት ግን ገደብ አለው ወገኖች። ሃሌሉያ አሜን። ፋዘር እናመሰግናለን። ክብር ላንተ ይሁን። በጌታ በኢየሱስ ስም በዚህ ምሽት ደግሞ ውርደትን ወደ ክብር ስለመትቀየር አንባን ስለመታብስ ደስታንም አርገህላቸዋል እንደተባለ በፊታቸው ላይ ደስታን ስለመታስቀምጥ በጌታ በኢየሱስ ስም አመሰግናለሁ። ክብር ሁሉ ላንተ ይሁን በኢየሱስ ስም አሜን አሜን። ተቀመጡ። ጌታ ይባርካችሁ። ክብር ለስሙ ይሁን። አጭር ቃል አካፍልና በጥሞና እንደምትሰሙኝ አምናለሁ። ደግሞም ላይቭም እያያችሁ ያላችሁ በጥሞና እንደምትሰሙኝ አምናለሁ። ይህ ዘመን ምን አይነት ዘመን እንደሆነ ከሁላችን የተሰወረ አይደለም። ምክንያቱም ለውጡ በጣም ፈጣን ስለሆነ ከልጅነት እስካሁን ዕውቀት ድረስ ያላችሁ ይህ ዘመን በምን ያህል ፍጥነት እየተለወጠና ወደ የትስ ደግሞ እየተለወጠ እንዳለ በእግዚአብሔር ቃል መሰረት ደግሞ ምን እየተፈጸመ እንዳለ ከናንተ አይሰወርም ብዬ አስባለሁ። ነገር ግን የእግዚአብሔር ቃል ደግሞ እንደሚናገረው እንደዚህ ባለ የፍጻሜ ዘመን አስቸጋሪው ነገር ድንዛዜ ይሆናል። መጽሐፍ የሚናገረው እሱን ነው። መፍዘዝ፣ መደንዘዝ፣ ዘመኑንና ሁኔታውን ያለመለየት ፈተና ይኖራል እንጂ በጣም ግልጽ ነው። ከአለፉት ከ50 ዓመት በፊት ከነበሩት ወይም ከ20 ዓመት በፊት ከነበሩት ዘመናት ይልቅ አሁን በእነዚህ ጥቂት ዓመታት ውስጥ ያለው ለውጥ ወዴት እያመራ እንደሆነ ተርጓሚና ተናጋሪ የሚፈልግ አይደለም። ነገር ግን ሰዎች እንዳይባንኑ እንዳይነቁ ነቅተው ደግሞ ዘመኑን እንዳይለዩ የሚያደርግ ድንዛዜ ደግሞ ጌታ ኢየሱስ እንደተናገረው በዚህ ዘመን ላይ ወድቋል። ነገር ግን አንድ ነገር በጣም ያስፈልጋል። የዛሬ መልእክቴ ርዕስ አምልጡ የሚል ነው። መልእክቴ ርዕስ አምልጡ የሚል ነው። ምን ማለት ነው አምልጡ ስል? የሆነ ስፍራ እንደ ሁል ጊዜው ዝም ብላችሁ ተቀምጣችሁ ተረጋግታችሁ እያለ በዛ ባላችሁበት ሁኔታ ላይ አንድ የምታውቁትና የምታምኑት ሰው ዝም ብሎ መጥቶ አምልጥ ቢላችሁ 20-30 ጥያቄ ሊፈጠርባችሁ ይችላል። የመጀመሪያ እርምጃችሁ ግን ቢያንስ ካላችሁበት ስፍራ ተነስታችሁ ፈቀቅ ማለት ነው፣ ስፍራ መቀየር። አምልጥ የሚላችሁ ሰው የምታውቁት የምታምኑት ቢመጣና ቢላችሁ ማለት ነው። ጥያቄው በአንድ ጊዜ ወደ አእምሯችሁ ብዙ ጥያቄ ሊመጣ ይችላል። ምን መጥቶ ይሁን? እሳት ተነሳ ወይስ ወንበዴ መጣ ወይስ ምን መጣ? ለምንድን ነው አምልጥ ያለኝ? አታሰላስሉም። ያን ሀሳብ ሁሉ እንደተሸከማችሁ በችኮላ ካላችሁበት ስፍራ ተነስታችሁ ወደ ሌላ ቦታ ማለትም አልጎዳም ወደምትሉት ወይም ከዛ አካባቢ ትርጉም ባለው ደረጃ ሸሽቻለሁ ወደምትሉት ስፍራ መሄዳችሁ አይቀርም። ከዚህ አካባቢ በፍጥነት መሸሽ። እንግዲህ ማምለጥ ማለት ያ ነው። ማምለጥ ምን ማለት ነው? እሱን ዛሬ እናይና ከምንድን ነው የምናመልጠው የሚለውን አይተን የእግዚአብሔርን ምክር የተቀበሉ እንደሚል የእግዚአብሔርን ምክር ከተቀበልን እንባረክበታለን ብዬ አምናለሁ። እግዚአብሔር ስሙ የተባረከ ይሁን። የእግዚአብሔር ቃል ማምለጥ እንዳለና ያላመለጡ ደግሞ እንዳሉ ይነግረናል። በተለይ ሁላችሁ እንደምታውቁት አስደናቂ መጽሐፍ ቅዱስ ያው በአስደናቂ ታሪኮች የተሞላ ነው። እውነትን በታሪኮች ነው የሚያስተምረንና በዘፍጥረት ምዕራፍ 19 ከ12 እስከ 17
የሎጥን እና የቤተሰቡን ታሪክ ታውቃላችሁ። ሎጥ በማምኑ ሰዎች እና በክፉ ሰዎች መካከል በሚኖርበት ጊዜ እግዚአብሔር አምላክ በዛች ከተማ ስለነበረው አመጻና ክፋት ብዛት የከተማዋ አመጽ በፊቱ ጽዋ ሞልቶ ስለነበር ሊያጠፋት ፈለገ። በዛን ጊዜ እንደምታውቁት ታሪኩን እግዚአብሔር አምላክ ወደ አጎቱ ወደ አብርሃም መላእክቶች ላከ። ለምን? ይሄን ነገር ሊያደርግ እንደሆነ በዘመዱ በሚኖርበት ከተማ በሰዶም ይሄን ሊያደርግ እንደሆነ እግዚአብሔር አምላክ ለአብርሃም መናገር ስለፈለገ ለአብርሃም ነገረው። ታሪኩን ታውቃላችሁ። አብርሃም 50 ጻድቃን ቢኖሩ ስለነሱ ስትል ከተማዋን አታጠፋም ወይ አለው። አላጠፋም አለ። 40 እያለ እየቀጠለ ሲሄድ ታስታውሳላችሁ። እግዚአብሔር የሚፈልገውን ያህል ስለ ከተማዋ የሚማጸኑና የሚማልዱ በእግዚአብሔር ፊት ጻድቃን የሚባሉ ሰዎች ስላልነበሩ እግዚአብሔር አምላክ ከተማዋን ሊያጠፋ ወሰነ። ያቺ ከተማ በአመጻዋና በክፋቷ እጅግ የገነገነች ከተማ ነበረች እና ክፋትና አመጽ ጽዋ ይሞላል። ጽዋው ሞልቶ በእግዚአብሔር ፊት ደርሶ ነበረ። ስለዚህ መጥፋቷ የማይቀር ነገር ሲሆን እግዚአብሔር ሊያጠፉ የሄዱትን መላእክት ከማጥፋታቸው በፊት ወደ ሎጥ ቤት ላካቸው። ወደ ሎጥ ቤት ሲሄዱ የደረሰውን ነገር ታስታውሳላችሁ። በዓይናቸው ፊት በመላእክት ፊት ማለት ነው እነዚህን የገቡ እንግዶች አውጧቸው እንደፍራቸዋለን እስኪሉ ድረስ ህሊናቸውን የሳቱ ህዝቦች ነበሩ። ልክ እንዳሁኑ ጊዜ ማለት ነው። እና ሎጥን በጣም በዘገየ ጊዜ የአብርሃም ጸሎት ይመስለኛል ጎትተው አወጡት፣ አስቸኮሉት ይላል። መላእክት ረዱት፣ ጎትተው አስቸኩለው ከዛ ከተማ አወጡት። ሎጥ ልክ እንደወጣ ግን ከተማዋ በሳት ዲን ቀለጠች፣ ጠፋች። እና እዛ ላይ የተነገረው ቃል ውጣና አምልጥ፣ ሽሽ የሚል ቃል ነው። አምልጥ፣ ከሶዶምና ጎሞራ አምልጥ፣ ሽሽ የሚል ነው። ይሄን ታሪክ ሁላችሁም ታውቃላችሁ። ወደ አዲስ ኪዳን ስንመጣ ደግሞ ጴጥሮስ በተደጋጋሚ ስለ ማምለጥ ይናገራል። ስለ ማምለጥ ማምለጥ እንግዲህ ከማይቀር አደጋ፣ እርግጠኛ ከሆነ አደጋ በፍጥነትና በሩጫ ማምለጥ ነው፣ መሸሽ ነው። እሱን ደጋግሞ ይናገራል። እንደዚህ ይላል፣ ሁለተኛ ጴጥሮስ መልእክት ምዕራፍ 1 ቁጥር 4 ስለ ክፉ ምኞት በዓለም ካለው ጥፋት አምልጣችሁ ከመለኮት ባህሪ ተካፋዮች በተስፋ ቃል እንድትሆኑ በእነዚያ ክብርና በጎነት የተከበረና እጅግ ታላቅ የሆነ ተስፋን ሰጠን ይላል። ምናልባት አማርኛው ትንሽ ሊያደናግር ይችላል እና እኔ በራሴ አማርኛ እንደዚህ ብዬ ላንብብላችሁ። ክብርና በጎነት የሞላበት እጅግ የከበረና ታላቅ የሆነ የመለኮት ባህሪን ተካፋይ የመሆን ተስፋ ይዛችሁ ዓለም ከክፉ ምኞቱ የተነሳ ሊመጣበት ካለው ጥፋትና ውድመት አምልጣችሁ ሸሻችሁ ነው የሚለው። ዓለም ከክፉ ምኞቱና ከአመፃው የተነሳ ሊመጣበት ካለው ጥፋት እናንተ የመለኮታዊ ባህሪ ተካፋይ ለመሆን እና የማይጠፋውና የማያድፈውን ርስትም ለመውረስ ሸሻችሁ ብሎ ይናገራል። ወይም ሩጣችሁ አምልጣችሁ በክፉ ምኞቱ ምክንያት ሊጠፋው ካለው ዓለም ወጣችሁ ይላል። ይህ ዓለም በክፉ ምኞቱና በአመፃው ምክንያት ሊጠፋ ተወስኖበታል። ኢምነንት ነው፣ ማይቀር ነገር ነው። ስለዚህ እናንተ ተስፋን ተቀብላችሁ፣ ምን አይነት ተስፋ? የመለኮት ባህሪ ተካፋይ የመሆን ተስፋ፣ የዘላለም ርስት ወራሽ የመሆን ተስፋ፣ እርሱን ተቀብላችሁ ያን ተስፋ አድርጋችሁ በአመፃውና በክፋቱ በክፉ ምኞቱ ምክንያት ሊጠፋ ካለው ይሄ ሊጠፋ ያለው የሚለው በቅርብ ሊሆን ያለ ማለት ነው። አሁን ቅድም እንዳልኳችሁ ተነስና ሽሽ አምልጥ ከተባላችሁ በተወሰነ ቅጽበት ውስጥ የሆነ ነገር ይሆናል ማለት ነው። ስለዚህ ጴጥሮስ በእርግጠኝነት ይህን የመለኮት ባህሪ ተካፋይነት ተስፋ፣ የዘላለም ርስት ወራሽነት ተስፋን ይዛችሁ በዓለም ሊመጣ ካለ በምን ምክንያት በክፉ ምኞት
ምክንያት በክፉ ምክንያት ሊመጣ ካለ ጥፋት ሸሽታችሁ ይወጣችሁ ብሎ አድሬስ ያደርጋል ሲል ጽፍላቸው ማለት ነው። እግዚአብሔር ስሙ የተባረከ ይሁን። ማምለጥ ማለት ምን ማለት ነው? ጴጥሮስ በተናገረው በዚህ ስፍራ ማምለጥ ማለት በቅርብ ካለ አደጋ ወይም በቅርብ ካለ ነገር በፈጣን ሽሽት ሮጦ መራቅ ነው። በፈጣን ሽሽት የህይወትን አደጋ ማስወገድ፣ ከአደጋ ቀጠና መውጣት ማለት ነው። ከአደጋ ቀጠና መውጣት ማለት ነው። ዛሬ በቀጥታ ስርጭትም እዚህም ላላችሁ አንድ ጥያቄ ጠይቃቸዋለሁ። ነፍሳችሁ ከአደጋ ስጋት ምን ያህል ርቃለች? ምን ያህል ከስጋት የራቀ ህይወት ውስጥ ነው ያላችሁት? በፈጣን ሽሽት የህይወትን አደጋ ማስወገድ ነው አምልጣችሁ የሚለው ማምለጥ እና ነፍሳችሁ አምልጣለች ወይ ሊመጣ ካለው የእግዚአብሔር ቁጣና ጥፋት? ቀጥሎ ያለውን ይሄ ማምለጥ የሚለውን ነገር እያጠናከርኩ ልንገራችሁ ምን ማለት እንደሆነ። ለምሳሌ ዮሴፍና ቅድስት ድንግል ማርያምን ማሰብ ትችላላችሁ። ማቴዎስ 2:13 ላይ እነርሱም ከሄዱ በኋላ ይላል፣ እነሆ የጌታ መልአክ በህልም ለዮሴፍ ታይቶ ሄሮድስ ሕፃኑን ሊገለው ይፈልገዋልና ተነሳ፣ ሕፃኑንና እናቱን ይዘህ ወደ ግብፅ ሽሽ፣ እስክነግርህም ድረስ በዚያ ተቀመጥ አለው። ሄሮድስ ሕፃኑን ማለትም ክርስቶስን ሊገለው ይሻልና ይፈልገዋልና ሕፃኑንና እናቱን ይዘህ ወደ ግብፅ ሽሽ፣ ከዚህ የሞት አደጋ አምልጡ ነው የሚለው። መልአኩ ነው ይሄን ያለው። ስለዚህ ቅድስት ድንግል ማርያምና ዮሴፍ የመልአኩን ድምፅ ታዘዙ። ለማንም ሳይናገሩ በሚስጥር የተወለደበትን ከተማ የሚኖሩበትንም አገር ትተው ወደ ግብፅ ምድር ሸሹ። የሆነውን ታስታውሳላችሁ። ይህ ሕፃን ሸሸ፣ ግን ሌሎች ብዙ ሕፃናት በክርስቶስ ምክንያት ታረዱ። እነዚህ ሕፃናት ሰማዕታት ናቸው። በእርግጥ ክርስቶስ መሞት ስላልነበረበት ለእኛ ቤዛ መድኃኒት መሆን ስለነበረበት እግዚአብሔር ከዛ የሞት ቀጠና ከዛ አደጋ አስመለጠው። አምልጦ መሸሽ የሚችለው ስፍራ ግብፅ ነበረ። ስለዚህ ዛሬም እግዚአብሔር አምላክ ከሆነ ነገር እንድናመልጥና እንድንሸሽ ይፈልጋል። ለነፍሳችን አደጋ ከሆነ ነገር ማለት ነው። ይህ በጥድፊያ የተደረገ ከሞት የማምለጥ ሽሽት ነው። የቅድስት ድንግል ማርያም የሕፃኑና የዮሴፍ ሽሽት በጣም ፍጥነት የሞላበት ነው። የማርቆስ ወንጌል ምዕራፍ 14 የጌታ ኢየሱስ ክርስቶስ ተላልፎ መሰጠት ነው ያለበት። በዛ ጊዜ ሽሽት ምን ማለት እንደሆነ እንድታውቁ ነው እንጂ ይሄን ማነበው ለሌላ አይደለም። መሸሽ ማለት ግን እጅግ ፍጥነት የተሞላበት ጨርቄን ማቄን የማይባልበት ነው። በሎጥ ታሪክ ውስጥ የሎጥ ሚስት ምንድነው የሆነችው? መልአኩ ምን አለ? ወደ ከተማይቱ ዙራችሁ እንዳታዩ፣ እንዳይጎተት ልባቸው ወደ ኋላ እንዳይቀሩ እና አደጋው እንዳይበላቸው ነው። የሚጎተተው ደግሞ ልባቸው እዛ ከሆነ ነው። ከንብረታቸው ጋር፣ ከአገሩ ጋር፣ ከቁሱ ጋር ከሆነ ልባቸው ወደ ኋላ ካዞረ ፊታቸውም ይዞራል። እንደዛ ብሎ ማስጠንቀቂያ ሰጥቷቸው ነበር። ወጡ። የሎጥ ሚስት ግን ዞረች። ወደ ምን? ወደ ሶዶምና ወደ ጎሞራ ስትቃጠል ጢሱን አየች ዙራ። በዛን ጊዜ የጨው አምድ ሆና ቀረች ይላል የእግዚአብሔር ቃል። ምን ማለት ነው? ይሄ መሸሽ ማለት የቆራጥነት የሚጠይቅ ነፍስን ማስመለጫ ነው። ቅሌን ማቄን ጨርቄን ሳይባል ማለት ነው። ምክንያት ሳይደረደር ከአደጋ ማምለጥ ነው። ለምሳሌ ምን አይነት ብትሉ፣ ጌታ ኢየሱስ ክርስቶስ መጥተው በያዙት ጊዜ ከነበሩት ደቀ መዛሙርት አንዱ ጎበዝ ሸሽቶ ሲያመልጥ ታዩታላችሁ። እርቃኑን በነጠላ የሸፈነ አንድ ጎበዝ ይከተለው ነበር ይላል። ቁጥር 52 ላይ ጎበዛዝቱም ያዙት ይላል። ድንገት ሲይዙት እርሱ ግን ነጠላውን ትቶ ራቁቱን ሸሸ። በያዙት ጊዜ ነጠላውን ውሰዱት ነፍሴ ላድን ብሎ ወይኔ እርቃኔን የማለት የማፈር የመሸማቀቅ የለም። እርቃኑን ነጠላውን ትቶላቸው እንዲህ ሲይዙት ማለት ነው
ነጠላውን ትቶላቸው እርቃኑን ሮጠ። ለምን? ከነጠላው ይልቅ ነፍሱ ትበልጣለች። ስለዚህ አምልጡ የሚለው ወይም አመለጣችሁ የሚላቸው ብልሆቹ እንግዲህ ልክ እንደዚህ ከዚህ ይልቅ ነፍሴን፣ ከዚህ ይልቅ የዘላለም ሕይወቴን፣ ከዚህ ይልቅ እኔነቴ ይሻለኛል ብለው ያመለጡ ሰዎች ናቸው። አንዳንዶቹ የዋሆቹ ማለት ሞኞቹ ልበል እንደ ሎጥ ሚስት አይነቶቹ ግን ነጠላቸውን ትተው መሮጥ ያቀታቸዋል። ጴጥሮስ በዚህ የሚገርማችሁ በሁለተኛ ጴጥሮስ መልእክቱ ላይ በተደጋጋሚ ነው ስለ ማምለጥ የሚናገረው። ለምን? ስለ ፍጻሜ ዘመን፣ ስለ መጨረሻው ዘመን ስለነበር እየተናገረ ያለው። በመጨረሻው ዘመን ያሉ ሰዎች ራሳቸውን ነፍሳቸውን ማትረፍና ማዳን ከፈለጉ ሊወስዱት የሚገባው እርምጃ የማምለጥ እርምጃ ነው መሆን ያለበት። ስለዚህ ደጋግሞ አምልጡ ወይም አመለጣችሁ የሚለውን ቃል ይጠቀማል። እሱን አንድ ሁለት ነገር አነብላችኋለሁ። እግዚአብሔር ስሙ የተባረከ ይሁን። አንደኛ ጴጥሮስ አሁን ያነበብነው ምዕራፍ 1 ቁጥር 4 የሚናገረው አለ። አሁን አንብበነዋል። በዓለም ላይ ሊደርስ በቅርብ ካለው የማይቀር ጥፋት የተሻለ የከበረና ታላቅ ተስፋ፣ ይኸውም የመለኮታዊ ባህሪ ተካፋይ የመሆን ተስፋ ማለት የእግዚአብሔር ልጅ ሆኖ የመኖር ተስፋ ማለት ነው፣ ይዛችሁ አመለጣችሁ ይላል። በዚህ ምዕራፍ 1 አንደኛ ጴጥሮስ ምዕራፍ 1 ቁጥር 4 ላይ ሁለተኛ ደግሞ የሚናገረው እዛው ላይ ምን ይላል? በሳተ ሕይወት ከሚኖሩት መካከል ይላል። በሳተ ሕይወት ማለት ሰዎች በሳተ አቅጣጫ፣ በሳተ የሕይወትን ዓላማ፣ በሳተ ማንነትን በዘነጋ ሕይወት የሚኖረው ሕዝብ ብዙ ነው ወገኖቼ። ስህተት የሚሰራ ሳይሆን የሳተ ሕዝብ አለ። ስህተት መስራት ማለት ትክክለኛ አቅጣጫ ይዛችሁ፣ ትክክለኛ መንገድ ይዛችሁ፣ ትክክለኛ አቋም ኑሯችሁ በዛ እየሄዳችሁ እያለ አንዳንድ ጊዜ ስህተት ልትሰሩ ትችላላችሁ። የሳተ ሰው ማለት ግን አቅጣጫ የሳተ የሕይወት ትርጉም የጠፋበት ራሱ ስሁት የሆነ ሰው ሕይወቱ ስሁት የሆነ ሰው መካከል የሚኖሩ ሰዎችን ነው። ከዓለም ምኞት በዓለም ምኞት የሚታለል የሚለው ከነዚህ አምልጣችሁ የሚለው እኔና እናንተ ዛሬ ምን ባለ አይነት ህብረተሰብ መካከል ነው ያለ ነው። የእግዚአብሔር ቃል አእምሯቸው በተቀማባቸው መካከል ይላል። በአሁኑ ጊዜ ብዙ ሰዎች አእምሯቸው ተቀምቶባቸዋል። ማለትም ጤናማ አእምሮ ማጣታቸውን እንኳን የማያውቁ ልክ ያጡ ሆነዋል። መለኪያ የለሽ ሆነዋል። በሶሻል ሚዲያ እንደምታዩት ነውር ሁሉ ክብር ሆኖ አደባባይ ላይ ወጥቶ ሰው እየሳቀበት ገንዘብ እየሸመተበት እየኖረ ነው ያለው። ለምንድን ነው እንዲህ የሆነው ብትሉ አእምሮ ስለታጣ ነው እና መለኪያ ስለጠፋ ነው። መለኪያ የለም። ስህተት ለመሆናችን ሳውንድ ማይንድ ሲጠፋ፣ ጤናማ አእምሮ ሲታጣ የሚኮነው ነው አሁን እየሆነ ያለው። ግን ሁሉም ደግሞ ስለሚያደርገው ሁሉም የሚያደርገው ትክክል እየመሰለ ብዙዎቻችን በእነዚህ ክፉ ሰዎች አመፃ እየተታለልን እየሄድን ነው ያለ ነው። በዓለም ካለ ከሚያታልል ክፉ ምኞት ነው የሚለው። በዓለም ያለው ክፉ ምኞት የሚያታልል ነው፣ የማታለል ኃይል አለው። ከዚህ በዓለም ካለው ክፉ ምኞት መታለል እኔና እናንተ ግግም ያለን ሰዎች ሆነን ካልሮጥን ልናመልጠው አንችልም። እንዳደጋ ካልቆጠር ነው። ለምን? በዚህ ዓለም ላይ ሊመጣ ካለው ጥፋት አምልጣችሁ ነው የሚለው። ከዚህ አይነት አሁን ከምታዩት ክፉ ምኞት፣ የሚያታልል ምኞት የተነሳ እግዚአብሔር ሊያመጣ ካለው ቁጣ አምልጣችሁ፣ የመለኮታዊ ባህሪ ተካፋዮች ሆናችሁ ነው የሚላቸው። ስለዚህ ዛሬ ድምፄን የምትሰሙ ሁሉ አሁን በዓለም ላይ እያታለለ ካለው ክፉ ምኞት አመልጣችሁ ከወጣችሁ የመለኮታዊ ባህሪ ተካፋዮች ትሆናላችሁ። እንደ እግዚአብሔር ልጆች ትሆናላችሁ። የእግዚአብሔር መንግሥት ወራሾች ትሆናላችሁ። አሜን።
ዓለም ሊጠፋ ተወስኖበታል ተወስኖበታል ይሄ የምታዩት የሚጠፋ ምኞት ሁሉ ሊወድም ሊጠፋ ተወስኖበታል ስለዚህ ጴጥሮስ ይሄን ነው የሚለው በስጋ ሴሰኛ ምኞት የሳተ ህይወት ከሚኖሩ በስጋ ሴሰኛ ህይወት የሳተ ህይወት ከሚኖሩ ሰዎች መካከል ነው የሚለው ከዓለም ርኩሰት ጌታ ኢየሱስን በማወቅ ማምለጥ ብሎ ደግሞ ይናገራል ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 18 ከንቱና ከመጠን ይልቅ ታላቅ የሆነውን ቃል ይናገራሉና በዚህ ችግር የለባቸው ታላቅ የሆነ ቃል ይናገራሉ ግን ከንቱ ነው ምንም ነገር የሌለው በስተትም ከሚኖሩት ኑሯቸው ምን ይሆነ ስተት ይሆነ በስተትም ከሚኖሩት አሁን የሚያመልጡትን አያችሁ የሚያመልጡአሉ በስተት ከሚኖሩ ሰዎች ኑሯቸው ስተት ይሆነ ኑሯቸው ስተት የሆኑ ሰዎች አሉ አብሯቸው የሚሰሩ አብሯቸው የሚማሩ አብሯቸው ቤተክርስቲያን የሚሄዱ አብሯቸው የሚዘምሩ አብሯቸው የሚሰብኩ አብሯቸው የሚበሉ አብሯቸው የሚጠጡ አብሯቸው የሚኖሩ ግን ህይወታቸው ስተት የሆነ ሰዎች አሉ እግዚአብሔር ስተት አድርጎ አልፈጠራቸውም በዓላማ ፈጥሯቸዋል ለክብር ፈጥሯቸዋል ለፍቅር ፈጥሯቸዋል ነገር ግን ዓላማውን ስተው መንገዱን ስተው ህይወታቸውን አጠቃላይ ስተት ያደረጉ ሰዎች አሉ ይሄን ሲናገር ጴጥሮስ ምን ይላል ከንቱና ከመጠን ይልቅ ታላቅ የሆነውን ቃል ይናገራሉ በስተትም ከሚኖሩት አሁን የሚያመልጡትን በስጋ ሴሰኛ ምኞት ያታልላሉ ከነሱ መካከል በስተት ከሚኖሩት ሰዎች መካከል የሚያመልጡትን ሰዎች ለማታለል ይሞክራሉ ለምን ታላቅ ነገር ይናገራሉ ባፋቸው በተግባራቸው ግን ህይወታቸው የሳተ ነው እነዚህ ባፋቸው ትልልቅ ቃል የሚናገሩ የእግዚአብሔር ቃል ማለት እኮ ነው ባፋቸው ትልልቅ ነገር የሚናገሩ ህይወታቸው ግን ስሁት የሆኑ ሰዎች ያመለጡትን ራሱ በስጋ ሴሰኛ ምኞት ሊያታልሏቸው ይፈልጋሉ የስጋ ሴሰኛ ማለት የስጋ አምሮት ማለት ነው የአይን አምሮት በዚህ ዓለም ባለጸጋ መሆን ጥሩ ሆኖ መታየት አሁን አታዩም እንዴ የሰው ምኞት ሁሉ እኮ እግዚአብሔር ይመስገን በልብ የነበረው ነው በአደባባይ የወጣው ወጥቶ እንትኑን ሲያሳይ እስኪ ምናምን ሲል ራሱ አያሳፍርም እዚህ የምታረጉ ካላችሁ ማፈር አለባችሁ ጡቷን ስታሳይ ዳሌዋን ስታሳይ የሆነ ነገሯን ስታሳይ የውሸት ነው ብለው ምን አለው የውሸት ነው ብላችሁ ካሳያችሁት እኮ የእውነት ነው ለማሳየት ያላፈረ ሰው የውሸት አይደለም ያደረገው የእውነት ነው እያደረገ ያለው ሆዱን በነውሩ እየሞላ ያለ ትውልድ መካከል ያላችሁ እናንተ ዛሬ ይሄን ድምጼን የምትሰሙ እግዚአብሔር የሚለው አምልጡ ነው የሚለው አምልጡ በዚህ ምክንያት ሊመጣ ካለው የእግዚአብሔር ቁጣ አምልጡ በዚህ ምክንያት በዓለም ላይ ሊመጣ ካለው ፍርድ አምልጡ አምልጡ ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 20 እንደዚህ ይላል ከዓለም እርኩሰት ጌታ ኢየሱስን በማወቅ አምልጡ ይላል ከዓለም እርኩሰት ጌታ ኢየሱስን በማወቅ አምልጡ ዛሬ ጌታ ኢየሱስን ምናልባት ያተቀበላችሁ ተቀበላችሁ ደግሞ በዚህ ዓለም ካለ ከሚያጠፋ ክፉ ምኞት በመታለል እየተወሰዳችሁ ያላችሁ ካላችሁ ዛሬ መጨከን አለባችሁ የእግዚአብሔር ቃል ጌታ ኢየሱስ ምን አለ ነፍሱን የሚወዳት ያጠፋታል አለ ነፍሱን የሚወዳት ነፍሱ የምትፈልገውን የሚመግባት እርሱ ነፍሱን ያጠፋታል ነገር ግን ነፍሱን በዚህ ዓለም የሚጠላት ደግሞ ያገኛታል አንድ በጣም ላደጋ በሚያጋለጥ ሁኔታ እየወፈረ ያለ ልጅ ህፃን ልጅ ያለው እናት ስጭኝ ባላት ቁጥር ጣፋጩን ምኑን ወደዋለሁ እኮ እያለች እንዴት እነፍገዋለሁ እያለች የምትሰጠው ከሆነ በዚህ ዓለም እየወደደችው ነው ግን ደግሞ እየጠላችሁ ነው በሌላ በኩል ስጋችሁ ነፍሳችሁ የሚያምራትን ሁሉ የምትመግቧት ከሆነ ስለምትወዷት ነው እየመገባችሁ ያላችሁት ይህ መውደዳችሁ ግን ነፍሳችሁን እያጠፋት ነው ለዚህ ነው ነፍሱን የሚወዳት ያጠፋታል ያለው ነፍሱን ግን ስለ እኔ የሚጠላት ደግሞ ያገኛታል እኔን ስለ መከተል ሲል የዚህን ዓለም አምሮት የሚነፍጋት ኃጢአትን የሚነፍጋት
ትቢትና ኩራትን የሚነፍጋት፣ በገንዘብ መመካትን፣ በስልጣን መታመንን፣ በዚህ ዓለም ነገር መኩራትን፣ ይሄን ነፍሱን የሚነፍጋት ሰው፣ በዚህ ምክንያት ነፍሱን የሚጠላት ሰው፣ ይህ ሰው ነፍሱን ያድናታል አለ። ነፍሱን ያድናታል፣ ነፍሱን ያስመልጣታል። ነገር ግን በዚህ ዓለም ያለውን ነፍሱ የምትሻውን ክፉ ምኞት ሁሉ እወድሻለሁ ነፍሴ ሆይ እያለ የሚመግባት ግን ነፍሱን ያጠፋታል። ስንት ሰው ራሱን ይወዳል? ዛሬ መጠየቅ እፈልጋለሁ። ስንት ሰው ነፍሱን ይወዳል? ትክክለኛው ነፍስ መውደድ ማለት ከጥፋቷ መታደግ ማለት ነው። ሊመጣ ካለው ከማይቀር ፍርድና ጥፋት ነፍሳችን መታደግ ነው እንጂ ነፍስን መውደድ ምኞቷን ሁሉ መመገብ አይደለም። ኃጢአት ስትመኝ መመገብ፣ ሞት ስትመኝ መመገብ፣ ጥላቻ ስትመኝ መመገብ፣ ትዕቢት ስትመኝ መመገብ፣ ኩራት ስትመኝ መመገብ፣ በስጋ መታመንን መመገብ፣ ይህ አጸያፊ ነው። ይህን አጸያፊ ነገር ከመገብናት ነፍሳችን በሚያጠፋ ምኞት እየተታለለች እየሰጠመች ነው ማለት ነው። ስለዚህ መንፈስ ቅዱስ አምልጡ ይላል። አምልጡ። ዛሬ እግዚአብሔር እኛን እንድናመልጥ ይናገረናል። አምልጡ ይለናል። ከምንድን ነው የምናመልጠው? በዓለም ካለው ክፉ ምኞት። በቃ ግልጽ ነው። በዓለም ካለው ክፉ ምኞት አምልጡ። በዓለም ያለው ክፋት ቅርብ የሆነ ጥፋት የሚከተለው ስለሆነ ከእርሱ በሽሽት ማምለጥ አለብን። በጆሮአችን እየሰማነው በዓይናችን እያየነው ካለው ዓለማዊ ምኞት መሸሸት አለብን፣ ወደ ጌታ ማለት ነው። ለምንድን ነው የምንሸሸው? ተስፋ ሰጥቶናል። ስንሸሽ ዝም ብለን አይደለም፣ ተስፋን ሰጥቶናል። እስራኤላውያን ከግብፅ ምድር ወጥተው ሲሸሹ ከነአን የምትባል ወተትና ማር የምታፈስ የተስፋ ምድር ነበረቻቸው። ዛሬም በዚህ ዓለም ካለው ጥፋት፣ ክፉ ምኞት ውጡ ሲለን እግዚአብሔር ያዘጋጀልን ተስፋ አለ ወገኖቼ። ያን ተስፋ ማየት ያስፈልገናል። ስለዚህ የመጀመሪያው ይሄ ነው። በዓለም ካለው ክፉ ምኞት ማምለጥ አለብን። በዓለም ላይ ሊመጣ ካለውም የአምላክ ቁጣና ፍርድ ማምለጥ አለብን። ከክፉ ምኞቱ ቀድመን ማምለጥ አለብን። ከእሷ መለጠን ማለት ከእግዚአብሔር ቁጣና ፍርድ ምን አለን ማለት ነው? አመለጠን ማለት ነው። በዓለም ያለው ቁጣና ፍርድ ሊመጣ ያለው ማንም ሊያስቀረው የሚችለው አይደለም። ነገስታት አያስቀሩትም፣ ሳይንቲስቶች አያስቀሩትም፣ ባለሀብቶች አያስቀሩትም፣ የህዝብ ድምፅ አያስቀረውም። ማንም ሊያስቀረው የማይችል የአምላክ ቁጣና ፍርድ በዓለም ላይ ይሆናል። ማንም ሊያስቀረው የማይችል ያኔ ከቁጣውና ከፍርዱ የሚያድን አንዳች ሀብት የለም፣ አንዳች እውቀት የለም፣ አንዳች ስልጣን የለም፣ አንዳች ምስጢራዊ ነገር የለም። እግዚአብሔር በዓለም ላይ ከሚያመጣው ቁጣና ፍርድ የሚያድን አንዳች ነገር የለም። ማቴዎስ ወንጌል ምዕራፍ 3 ቁጥር 6 ጀምሮ ዮሐንስ እንደዚህ ብሎ ይመክራል። ኃጢአታቸውን እየተናዘዙ በዮርዳኖስ ወንዝ ከእርሱ ይጠመቁ ነበር። ብልሆች ማለት ነው፣ ይሉኝታ ሳይዛቸው ሰው ምን ይለኛል ሳይሉ እግዚአብሔር ሊያመጣ ካለው ቁጣ ለማምለጥ። ለምን? በእነሱ ዘመን ከጥቂት ዓመት በኋላ ቁጣ መጥቷል። ኢየሩሳሌም ፈርሳለች፣ አይሁዳውያን ሁሉ ታርደዋል። የመጨረሻው ዘመንን ፍርድና ቁጣ የሚመስል ነገር በእነሱ ዘመን መጥቷል። ያ ደግሞ ንስሐ ብትገቡ አይመጣም ነበር የተባሉት አልገቡም። ስለዚህ በጣም ዘግናኝ የሆነ ፍርድ ነበረ በኢየሩሳሌም ላይ የመጣው። ያ ግን አሁን ከፊታችን በዓለም ላይ ለሚመጣው ፍርድ ምሳሌ ነበረ፣ ምልክት ነበረ በአይሁድ ላይ የመጣው። አሁንም በፊታችን ከዓለም ክፉ ምኞት አምልጠው በጌታችን በኢየሱስ ክርስቶስ እውቀት ያልዳኑት የሚጠብቃቸው ፍርድ እንደዛ ነው። ዘግናኝ ነው በዛ ዘመን የሆነው ወገኖቼ። ዮሐንስ አስጠነቀቃቸው፣ ጌታ ኢየሱስ አስጠነቀቃቸው። ብትቀበሉ ይሻላቸዋል፣ ካልዛ ቤታቸው የተፈታ ይሆናል።
ወዮልሽ ኮራዚን፣ ወዮልሽ ቤተሳይዳ ብሎ አለቀሰ። ከተማዋን አይቶ አለቀሰላት ይላል። ለምን እንዴት እንደምትፈርስ አየ። በሰባ ዓመተ ምሕረት ከተማዋ እጅግ ጨካኝ በሆኑ ሮማውያን፣ ዘግናኝ በሆነ አገዳደል አይሁዳውያን ሁሉ ተገደሉ፣ ከምድራቸው ተፈናቀሉ። አሁን የተመለሱት ከዛ ጊዜ ጀምሮ በ1948 ዓመተ ምሕረት ነው የተመለሱት። ከርስታቸው ተነቅለው ሕዝብ መባላቸው ጠፍቶ ተረስተው፣ በዛ ጊዜ የደረሰባቸው መከራ ዘግናኝ ነው ወገኖች። ያን ግን ጌታ ኢየሱስ ክርስቶስ የተናገረው ራሱ በዚህ መጨረሻ ዘመን ከሚመጣው ጋር አያይዞ ነው የተናገረው። በዚህ መጨረሻ ዘመን ሊመጣ ካለው ፍርድ ጋር አያይዞ ነው የተናገረው። ያው መጽሐፍ ቅዱስን ማቴዎስ 24ን ስታነቡ የምታገኙት ማለት ነው። ሽሽታችሁ በሰንበት እንዳይሆን ጸልዩ ያለው ማለት ነው። በአንድ ወፍጮ ሁለት ሰዎች ይፈጫሉ፣ አንዱ ይወሰዳል፣ አንዱ ይቀራል። ያን ጊዜ እንደዚህ የሚያደርግ ከተራራ እንደዚህ ወደ ቤቱ ሊወስድ አይውረድ፣ በዛው ይሽሽ ያምልጥ ያለበት ማለት ነው። የዚሁ አይነት ጊዜ ነው አሁን የመጨረሻው። ያኔ ተፈጽሟል። በነገራችን ላይ ያ ትንቢት ተፈጽሟልም ደግሞ አሁንም ይፈጸማል ከፊታችን ማለት ነው። ስለዚህ በዓለም ላይ ሊመጣ ካለው የአምላክ ቁጣና ፍርድ እንዲያመልጡ እግዚአብሔር ጥበብ የሰጣቸው ሰዎች ወደ ዮሐንስ መጥተው እየተናዘዙ ከኃጢአታቸው ተጠመቁ። የሚገርማቸው ዮሐንስ የሚቀበለው አልነበረም በዛን ጊዜ። እነዚህ ብልህ ሰዎች ግን ዮሐንስን የሚቀበለው ባልነበረ ጊዜ የልቦና ዓይናቸውን አምላክ ያበራላቸው፣ ወደ አምላካቸው ወደ እግዚአብሔር በንስሐ ተመለሱ፣ ከሚመጣው ጥፋት ዳኑ። ጌታ ኢየሱስ ሲመጣ ደግሞ ተገናኙት። የጌታ ኢየሱስ ክርስቶስ ደቀ መዛሙርት የሆኑት አብዛኛዎቹ የዮሐንስን ጥምቀትም የተጠመቁ ናቸው። ዛሬ እግዚአብሔር አስተዋይ ልብ ይስጠን ብዬ ጸልያለሁ። ወደ እግዚአብሔር የሚመለስ አስተዋይ ልብ ይስጠን። በዓለም ካለው ክፉ ምኞት የሚሸሽ ልብ እግዚአብሔር ይስጠን። ዘመናዊነት ይመስላል፣ ስልጣኔ ይመስላል፣ አዋቂነት ይመስላል። አሁን ኃጢአት ምን ሆኗል? የዘመናዊነት መለኪያ ሆኗል። አመፃና ክፋት ዘመናዊነት ሆኗል። ዘመናዊ የህይወት ዘይቤ የሚኖሩ ሰዎች ልምምድ ነው ኃጢአት በአሁኑ ሰዓት። ዘመናዊ የሚባለው በአጠቃላይ የከፋው ኃጢአት ያለው የዘመናዊነት የህይወት ዘይቤ ውስጥ ነው ያለው። እሱ ደግሞ አይንን ይስባል፣ ትኩረትን ይወስዳል። ልጆቻችን፣ ቤተሰቦቻችን፣ አንዳንዶቻችንን ዘመናዊነቱ ውስጥ ነው ግን ኃጢአቱ ያለው፣ አመፃው ያለው እዛ ውስጥ ነው ያለው። ዳሩ ግን ይላል ከፈሪሳውያን ከሰደቃውያን ብዙዎች ወደ ጥምቀቱ ሲመጡ ባየ ጊዜ እንዲህ አላቸው፣ እናንተ የእፉኝት ልጆች፣ ክፎች ማለት ነው፣ የክፎች ልጆች ከሚመጣው ቁጣ እንድትሸሹ ማን አመለከታችሁ? የሚመጣ ቁጣ እንዳለ ማን ነገራችሁና ልትሸሹ መጣችሁ አላቸው። ዛሬ አንድ ሰው እግዚአብሔር ያመላክተው ነው። አማኞች እግዚአብሔር ያመላክታችሁ። የማታምኑ ሰዎች ዛሬ እግዚአብሔር ረዴት ይላክላችሁ። ማስተዋል እግዚአብሔር ይስጣችሁ። ከሃይማኖት ጨዋታ ወጥተን ወደ እግዚአብሔር መመለስ ይሆንልን በኢየሱስ። ፕሮቴስታንት መሆን፣ ኦርቶዶክስ መሆን፣ ካቶሊክ መሆን፣ በዛ መከራከር፣ በዚህ መከራከር አያድንም፣ አያስመልጥም። የሚያስመልጠው በንስሐ ወደ አምላካችን ወደ እግዚአብሔር መመለስ ነው። እሱ ነው የሚያስመልጠው ወገኖቼ። ከሚመጣው ቁጣ እንድትሸሹ ማን አመለከታችሁ? እንግዲህ ለንስሐ የሚገባ ፍሬ አድርጉ። በልባችሁ አብርሃም አባት አለን፣ ሃይማኖት አለን የሚባለው አይነት ማለት ነው። በልባችሁ አብርሃም አባት አለን እንደምትሉ አይምሰላችሁ፣ እላችኋለሁና ከነዚህ ድንጋዮች ለአብርሃም ልጆች ሊያስነሳለት እግዚአብሔር ይችላል። እኛ አብርሃም አባታችን ነው ምንም አይደርስብንም ብላችሁ አትኩራሩ፣ እግዚአብሔር ሌላ ሰው ያስነሳል አለ። አሁንስ አለ ምሳር በዛፎች ስር ተቀምጠዋል፣ ግን እነሱ አያዩትም። ዛፉን ሊቆርጥ ማለት ነው። አሁንስ ምሳር በዛፎች ስር ተቀምጠዋል። እስራኤል ነች እሷ። እንግዲህ መልካም ፍሬ የማያደርግ ዛፍ ሁሉ ይቆረጣል፣ ወደ እሳት ይጣላል። ስለዚህ ከዚህ እንድታመልጡ ወደ እሳት ከመጣል እንድታመልጡ ማን መከራችሁ? ማን ልቦና ሰጣችሁ? ማን ማስተዋል ሰጣችሁ? እና ንስሐ ልትገቡ ወደዚህ ወደ አምላክ እንዴት መጣችሁ ብሎ ነው የሚናገረው። ወገኖቼ ንስሐ መግባት ወደ እግዚአብሔር መመለስ ኋላ ቀርነት አይደለም።
የእግዚአብሔር ዕውቀት ኋላ ቀርነት አይደለም። እግዚአብሔርን የሚያውቁ ሰዎችን ያከብራሉ። ገጠር ሰዎች ይሁኑ ያልተማሩ ይሁኑ፣ ያ ጥበብ ካላቸው ከጠቢባን ሁሉ በላይ ጠቢባኖች ናቸው። አሜን። ካስተዋዮች ሁሉ በላይ አስተዋዮች ናቸው። አሜን። እናንተ በጣም ጅል ትውልድ አለ። በልብስ አለባበስ፣ ባነጋገር፣ በዚህ ባረማመድ የሰለጠነ የሚመስለው ሞኝ ትውልድ አለ። አረማመድ ስልጣኔ አይደለም፣ ከምንም አያስመልጥም። አለባበስ ስልጣኔ አይደለም፣ ከምንም አያድንም። ለዚህ ዓለም እንኳን አይፈይድም። ቤት አይሰራ፣ ምግብ አይሆን። ወጣቶች በማይረባ ነገር የሰለጠናችሁ እንዳይመስላችሁ፣ በማይረባ ነገር ለነጋችሁ እንኳን በስጋ የማይጠቅማችሁን በስጋ እንኳን አይጠቅምም። ዘመናዊ ቋንቋ መናገር ይሄ ዘመንኛ ምንም አይፈይድ ማለት ነው። ዘመንኛ የዘመኑን ጃርገን መናገር፣ የዘመኑ ዘመናዊ ትውልድ የሚናገራትን ቃላቶች መናገር ስልጡን፣ በቃ የሆነ ቶፕ ኦፍ ዘ ሶሳይቲ አድርጋችሁ ራሳችሁን ካሰባችሁ የመጨረሻ ጅሎች ናችሁ ማለት ነው። አይደለም ለእግዚአብሔር መንግስት፣ ይሄ ለዚህ ምድር ህይወት አያበቃችሁም። ለጥሩ ትዳር፣ ለጥሩ ህይወት፣ ለነገ አያበቃችሁም። ትናንት ቤት እየተመካከርን ነበረ። እኛ ፒያሳ የተወሰኑ ዓመታት ስራ ሰርተናል። ፒያሳ የአዲስ አበባ ያው አራዳ፣ ዘፈኑ ሁሉ አራዳ ነው አይደል? አይደለም ድሮ ማለት ነው። ስልጡን የሚባለው አካባቢ ነው። እና በዛን ጊዜ ይመስለኛል ማለት ትልልቆች ስለሆኑ አንዳንዶች በአባቴ እኩያ ናቸው። እና በዛን ጊዜ እንግዲህ በጣም በቃ ዘመናዊ የሚባለው አካባቢ ያሉ ራሳቸውን የፒያሳ ልጅ የሚሉ አረማመዳቸው ለየት ያለ፣ ንግግራቸው የተለየ፣ ሌላውን አካባቢ ሁሉ ፋራ ብለው የሚቆጥሩ ግን ለነጋቸው በስጋ እንኳን ምንም ማድረግ ያልቻሉ ማለት ነው። በዛ እየተመኩ በዛ እየታበዩ ምንም ማድረግ ያልቻሉ የአባቴ እድሜ ላይ ሆነው ሲራመዱ ልክ እንደዛ ነው። ለምን? ያው የልጅነቱ አድጎባቸዋል። ሊለውጡት አይችሉም። ቤት የለም፣ ጥሮታ የለም። ያው ጥሮታ ልበላችሁ፣ ደሞዝም እንዳለ ብዙ እኮ ናቸው፣ አንድ ሁለት አይደሉም። የሽማግሌ ፍንዳታዎች ማለት ነው። እዛ በቃ እዛ ፒያሳ እንደዛ አይቻለሁ። ስራ የላቸውም። ምንድን ነው የሚያደርጉት? ስራ ያለን ቤት ይመጡና ይቀመጣሉ። ከጻፊዎቻችን ጋር ያወራሉ፣ ከጽዳተኞቻችን ጋር ያወራሉ። ስራ የላቸውም። አንዴ እዚኛው ሱቅ ቁጭ ብሎ ሲያወሩ፣ በሚቀጥለው ሰዓት እዛኛው ሱቅ ሄደው ቁጭ ብሎ ሲያወሩ። ግን በእነሱ የወጣትነት እድሜ ምን አይነት ሰዎች ነበሩ? ዘመናዊ፣ በጣም ዘመናዊ። ፓ የሚያሰኝ ፓ፣ በእርምጃ ሰው ፓ ይባላል፣ ባረገው ጫማ ፓ ይባላል፣ በጸጉር አቆራረጡ። ወጣቶች እንዲህ አይነት ጅልነት ውስጥ እንዳትገቡ። ይሄ ምንም ካፒታል አይደለም ለህይወታችሁ፣ ለነገ ህይወታችሁ ምንም አይነት ካፒታል የለውም። ምንም ነገ መሳቂያ ናችሁ። እሱ እኮ ከኔ ጋር ተምሮ ነበር። አንድ ሃይ ስኩል ነበርን፣ አንድ ኮሌጅ፣ አንድ ዩኒቨርሲቲ፣ አንድ ምናምን አይሏችሁምም። አንድ ሃይ ስኩል ነበርን፣ አንድ ኤሌመንታሪ ነበርን። ወሬ ደግሞ እንትናን አውቀዋለሁ፣ እንትና ተሹሞ እያለ፣ እንትና ወርዶ እያለ፣ እንትና ከዚህ በቀር አያውቁም። ከዚህ የተለየ አያውቁም። እውቀት አይደለም ይሄ። እንደ ቁርጡ ልንገራችሁ፣ ወጣቶች ካላችሁ ብራንድ ማወቅ የትም አያደርሳችሁም። ጥሩት አሪፍ ተጫዋች ማወቅ፣ አሪፍ አክተር ማወቅ እንኳን እሱን ማወቅ ቅድስት ድንግል ማርያምን ማወቅ አያተርፋችሁም፣ አይረዳችሁም። እውነቴን ነው ለነጋችሁ
ነጋችሁ ላይ አንዳች ነገር ጠባ ያረግላችሁ አንዳች ሳብስታንስ የለውም። እንዲህ አይነቱ ዕውቀት አምራችሁን በከንቱ ነገር ቆሻሻ ነገር መሙላት ነው እንጂ ምንም ጥቅም የለውም። ፋራ ምትሏቸው የክፍላችሁ ልጆች ፋራ ምትሏቸው ያካባቢያችሁ ልጆች ነገ ገዢ ሆነው ይመጣሉ ማለት ከነሱ ደግሞ የተሻሉት ደግሞ የዘላለም ገዢ ሆነው ይመጣሉ። ለነፍሳቸው ለሚጠፋ ምኞት አሳልፈው ያልሰጡ ጀግኖች ማለት ነው። የሚመጣው ዘመን ምስጢር የገባቸው በልጅነታቸው ያዋቂ ልብ ያላቸው እነሱ ደግሞ የዘላለም ህይወት ገዢ ሆነው ይመጣሉ። በምድር ላይ ሺህ ዓመት ከክርስቶስ ጋር ይነግሳሉ። አሜን። ያኔ እነሱ ዘመናዊ ናቸው። አሜን። የበላይ ናቸው። አሜን። ጠቢባን ይላቸዋል ዳንኤል እነዚህ። ጌታ ስሙ ይባረክ። አሜን። ስለዚህ በዚህ የዘመኑን በመሆን የምታዩትን በመሆን ባለመሆን የጎደላችሁ የሚመስላችሁ ካላችሁ አልጎደላችሁም። በመሆን ደግሞ ሙሉ ሆናለሁ የዘመኑ ሰው ሆናለሁ ምትሉ ሰዎች ካላችሁ አትሆኑም። ከእንደዚህ ካለ እንድናመልጥ እግዚአብሔር ይመክረናል። ለምን? ይህ የማይቀር ጥፋት ተወስኖለታል። እየሞላ ነው ማለት ነው። ሶዶምና ጎሞራ እኮ ሲጠበቅ የነበረው የኖህም ዘመን ሲጠበቅ የነበረው ጽዋ ምን እስኪል ነው ይላል መጽሐፍ፣ እስኪ ሞላ ነው። በፊቴ ሞልቷል አለ እግዚአብሔር። ያኔ እግዚአብሔር አይመለስም፣ ምልጃ አይመልሰውም፣ ጩኸት አይመልሰውም፣ እየየ አይመልሰውም። ሰው ጥፋት ተወስኗል። ጊዜ ሳለ ወደ እግዚአብሔር መመለስ መልካም ነው። ግሬስ ታይም አለ ለሁላችን። እግዚአብሔር ተመለሱ የሚለን ተመለሱ የሚለን ለዓለም አለው እንድትድኑ ወዶ ይታገሳል ይላል እግዚአብሔር ቃል። ለግላችንም ደግሞ እንድንድን ወዶ እግዚአብሔር ይታገሳል። ትግስት ግን ገደብ አለው ወገኖች። ማለት እግዚአብሔር ድምፁን ሲያሰማን ሲመክረን እውነትን ሲያበራልን እግዚአብሔር ነገር የምንሰማበት እድልና አጋጣሚ ሲፈጥርልን እግዚአብሔር እንድንድን ወዶ እየታገሰን ነው። እንድንድን ወዶ እድል እየሰጠን ነው። ባናስተውለው እንጎዳለን። ማለት ያ ጊዜ ያልፋል። ያ የድል ጊዜ ያልፋል። ያ የንስሐ ጊዜ ያልፋል። መዳናችሁ ወደ እናንተ ቀርበዋል ከትናንት ይልቅ የሚለው ለዛ ነው። ያልፋል ማለት ነው። የመዳን ጊዜ አሁን ነው ይላል። አሁን ነው። ስለ እግዚአብሔር በሚጣራበት ጊዜ፣ እግዚአብሔር በልባችሁ በሚመክርበት ጊዜ በዓለም መታለል እንዳትወሰዱ ጥንቃቄ ማድረግ ያስፈልጋል ወገኖች። ነፍስን ማጥፋትና ማግኘት የሚባል ነገር አለ። ነፍሳችሁን ከዚህ ዓለም አጥፍታችሁ በዘላለም ሕይወት ማግኘት ወይም ነፍሳችሁን በዚህ ዓለም አግኝታችሁ በዘላለም ሕይወት ማጣት። ነፍሳቸውን እስከ ሞት ድረስ አልወደዱም ይላል መጽሐፍ ቅዱስ። እስከ ሞት ድረስ ነፍሳቸውን አልወደዱም። ሞትም ቢመጣ እንኳን ነፍሳቸውን እስከ ሞት ድረስ የማይወዱ ሰዎች አሉ። የሚጨክኑ በነፍሳቸው ላይ ለነፍሳቸው የማይራሩ ሰዎች አሉ። ለምን? እግዚአብሔር ልቦና ሰጥቷቸዋል፣ በርቶላቸዋል ማለት ነው። ዮሐንስ ራእይ 6:16 እንደዚህ ይላል፣ ተራሮችንና አለቶችን በላያችን ውደቁ፣ በላያችን ውደቁ፣ በዙፋንም ከተቀመጠው ፊት ከበጉ ቁጣ ሰውሩን፣ የታላቁ የቁጣው ቀን መጥቷልና ማንስ ሊቆም ይችላል አሏቸው ይላል። እንዲህ አይነት ጊዜ አለ ተባባሉ ጎናችሁ ካለው ሰው ጋር። ተራሮች ሰውሩን የሚባልበት ግን ተራሮችም መሰወር አይችሉም፣ መሰወር አይችሉም። ያኔ ሁለተኛ ጴጥሮስ ምዕራፍ 3 ላይ ይደግማል እንደገና፣ የጌታ ቀን ግን እንደ ሌባ ሆኖ ይመጣል። በዚያም ቀን ሰማያት በታላቅ ድምፅ ያልፋሉ፣ የሰማይም ፍጥረት በትልቅ ትኩሳት ይቀልጣል፣ ምድርም በእርሷ ላይ የተደረገው ሁሉ ይቃጠላል። ይህ ሁሉ እንዲህ የሚቀልጥ ከሆነ እስኪ ስንት ሰው ይህ ሁሉ ይቀልጣል ብሎ የሚያምን ሰው አለ? እንደ ይሄ ዓለም ያልፋል ብሎ የሚያምን ያልፋል? ሪሊ ባያልፍ እኛ እናልፋለን፣ ግን ዓለም ያልፋል። በዓለም የተደረገው ሁሉ ያልፋል፣ በዓለም የተደረገው ሁሉ ያልፋል። በእውነት እግዚአብሔር ነፍሳችንን ያብራልን ነው ምለው። እግዚአብሔር የልቦና ዓይናችን ይክፈተው በጌታ በኢየሱስ። እኔ ዛሬ ጸልያለሁ ከልቤ እግዚአብሔር ሌላ
ጣም በልባችሁ ውስጥ ይላከላችሁ። አሜን። ያለምን ጣም ከልባችሁ ላይ ያጥፋው በጌታ በኢየሱስ። ባለም የመደሰትን ጣም፣ ባለም የመወሰድን ፍላጎት እግዚአብሔር ከልባችሁ ላይ ያድርቀው በጌታ በኢየሱስ። እንትላም ይሄ እግዚአብሔር ጸጋ ነው። እግዚአብሔር ጸጋን ይሰጣል በእውነት። አሜን። ለምኑት። ዓለምን በጣም ምታደንቁ ሰዎች፣ ምትገረሙ ሰዎች፣ በጣም እንደው በቃ ውስድ የሚያረጋችሁ ካላችሁ በዓለም በሚሆነው ነገር እግዚአብሔርን ጸጋ ለምኑት። እግዚአብሔር ጸጋ ይሰጣቸዋል። አሜን። ይሄን ዓለምን ጣም ያጥፋባችሁ በጌታ በኢየሱስ። ባለፈው አሁን የሄድኩ ጊዜ ፕሮግራም ስለተዛባ የረፍት ቀኖች ነበሩኝ እና ኒውዮርክ በጣም ቅርብ ስለሆነ በቃ ይቼው አላቅም አንድ ቀን ሄደን ነው አልኳቸው። ወንድሞቼ የት እንሂድ ምናምን ሲሉኝ በቃ ሁሌም በእንትን ነው ማየው። ልክ ስገባ ግን ወንድሜ መውጫዬን ተመኘው ማለት ነው። ትግስት ያለቀ ይሄን ነው ይሄን ነው ስንባባል የማየት ፍላጎት ይጠፋ። ቶሎ ብዬ ወደ ሩሜ ገብቼ መተኛት መጥፋት ከዛ ከተማ ውስጥ እና ጠዋት ነው ምን ወጣው ቶሎ ብለን ወተን ከዛ ከተማ ማምለጥ በቃ ማምለጥ። እውነቴን ነው የምነግራችሁ። አሁን ይሄ ለአንዳንዱ ሰው አይገባውም። ምንም ሊገባው አይችልም። አሁን ምለው ምንም ሊገባው አይችልም። ምንም ሊገባው አይችልም። እንደዛ የተቆለሉ ህንፃዎች ውስጥ ስትገቡ ግን ሌላ መንፈስ አለ፣ ሌላ ዓለም ነው። ምናልባት ብዙ ሰዎችን ማርኳቸው ይሆናል፣ የብዙ ሰዎችን ልብ ወስዶ ይሆናል። መኖሪያቸውን እዛ ለማድረግ የሚጓጉ ይሆናል። የሚኖሩ ጻድቃን አሉ፣ አውቃለሁ። ቤተ ክርስቲያናት አሉ፣ የእግዚአብሔር ሰዎች አሉ። እኔ ግን እንድኖር አይደለም የተወሰነውና ጥሪ ቢኖረኝ ይኖራሉ፣ ችግር የለውም። ግን ምልላችሁ ነው እግዚአብሔር በልባችሁ ውስጥ አዲስ ቅምሻ ካላስቀመጠ ልትሉ ትችላላችሁ። እኔ ሃይማኖት አይደለም እንደዛ ያደረገኝ። እኔ ሪሊ በአእምሮማ እስኪ ሊያት ብዬ ነው የሄድኩት። ግን ውስጤ ቴስት ሊያደርገው አይችልም በምን ውስጥ እንዳለው። ከዛስ ገደም አልኩኝ ገብቼ በጊዜ ማለት ነው። እኔ ቶሎ ነው የገባ ነው ገባን። ገደም አልኩኝ። ገደም ስል የሚገርማችሁ የጠንቋይ ማዕት መጣ። መጀመሪያ አንድ ጠንቋይ መጣ። ከዛ ጠንቋይ ጋር ተጋደልኩኝ። በኋላ በየቦታው እየፈላ መጣ ማለት በየቦታው። በኋላ ስነቃ ገና አልመሸምና ከፓስተር ከጓደኛዬ ጋር ተደዋወልን። አሁን እንደውም በቃ የተደዋወል ነው እንዲህ እያየሁ ነበር ስለ አታውቅም እንዴ በዓለም ላይ ታወቁ ጠንቋዮች ሁሉ እኮ እዛ ነው ያሉት አለኝ። ግን ሰው ጠንቋዮችን ነው ወይ የሚያያቸው? ሰው በዛ ውስጥ ያለውን ጥፋት ነው ወይ የሚያየው? አይደለም። ነው እሱን አይደለም። ግን ይሄ በሰው ኃይል የሚሆን ነገር አይደለም። እግዚአብሔር ጸጋ ካልሰጠን የአሁኑን ዓለም መውደድ ሊመጣብን ይችላል። አፕሪሼት ልናደርግ እንችላለን። ይገርመኛል የሰው ስልጣኔ የሰው የደረሰበት ነገር እኔ አደንቃለሁ እንጂ አልወደውም። እገረማለሁ እንጂ አልወደውም። ለምን ልሁን ብየው በሃይማኖት ምክንያት አይደለም። ሃይማኖትም አቅም የለውም። መጀመሪያ እንዳትሄዱ ይከለክላቸዋል። ስትሄዱም አቅም ያሳጣቸዋል። አቅም የለም። ጸጋ ነው አቅም ያለው። ልብን የሚለውጥ የማን ጸጋ ነው? የእግዚአብሔር ጸጋ ነው። እግዚአብሔር ጸጋ ነው። ልብን የሚለውጥ የእግዚአብሔር ጸጋ ነው። እንዲህ ሁላችሁ ወደ ላይ አይታችሁ የማትጨርሱትን ህንፃ ስታዩ፣ ሽብርቅርቅ ያለውን ነገር ስታዩ፣ ገደብ የሌለው የሚመስል ነገር ስታዩ፣ ልባችሁ ካለ ሁለት ጄኔሬሽን ነው ያለው ከብሉይ ኪዳን ከጥንት ጀምሮ
በዚህ ሳይድ ይሆን የሚፈልግ ትውልድ አለ፣ በዚህ ሳይድ እግዚአብሔርና እግዚአብሔርን የሚፈልግ፣ በዚህ ሳይድ ደግሞ ሁልጊዜ ወደ ዓለም ልቡ የሚሸፍት ምድራዊነትን ዓለማዊነትን የሚፈልግ ትውልድ አለ። ሰው ልባችን የሚሸፍትብን ሰዎች ሲሪየስ አድርገን በእግዚአብሔር ፊት መውደቅ ይኖርብናል። ክርስቲያኖች ይሆንን በቃ ወደ ውጭ 10 ጊዜ የሚያይ ልባችን ወደ ውጭ 10 ጊዜ የሚያይ ውጭ ትርጉም የሚሰጠው ልብ ያለን ሰዎች እንዴ ዓለም ለኔ ተሰቀለበት እኔም ለዓለም ምን ያልኩበት ነው የሚለው ተሰቀልኩበትና ልባችን 10 ጊዜ ወደ ውጭ የሚልብን ሰዎች ጌታ ሆይ አድነኝ ብለን ልክ በቃ ጥፋትና ሞት የመጣበት ያህል ማልቀስ አለብን። ችላ ማለት የለባችሁ፣ ማልቀስ መጮህ አለባችሁ። አድነኝ ከዚህ ህይወት፣ ጸጋ ስጠኝ ጌታ ሆይ እየጠፋሁ ነው ወየው ማለት አለባችሁ። 10 ጊዜ በመስኮትም ይሁን በበር እያያችሁ ያላችሁ ሰዎች ዓለምን በመስኮት አጮልቃችሁ እያያችሁ ዓለምን በበር እያያችሁ እየገባችሁ ጣሙ እየገባችሁ ማለት የዓለም ጣም የሚገባችሁ ሰዎች የዓለም ጣም እየገባችሁ ያላችሁ ሰዎች እኔ የምነግራችሁ ነገር ዴንጀር ላይ ናችሁ ያላችሁት። ጩህ ወደ እግዚአብሔር አስመልጠኝ ጌታ ሆይ በሉት። በቃ መልአኩ ልከ አስወጥተዋል አስመልጠዋል፣ ጸጋ ልከ አስመልጠኝ በሉት። እግዚአብሔር ጸጋ ልኮ ያስመልጣችሁ። እኔ ርኅራኄ ይገርመኛል። በቃ እንዴት እንዳስመለጠው ሎጥን ሳይ ቸርነቱ ብዛቱ። እጁን ይዘው ነው የሚለው እኮ ውጣ ሲሉት እምቢ ሲል ውጣ ሲሉት እምቢ ሲል እጁን ይዘውት አስወጡት ይላል። እና ያን ሳነብ እግዚአብሔር ያልወጣውበት ነገር ካለ እጄን ይዘህ አስመልጠኝ ጌታ ሆይ። ለምን ሊጠፋ እንደሆነ አያውቅም አይገባውም። ወይ ይሄን ሊያዘው ወይ ሲል ይሄን ሊያዘው ሲል ይሄ ምናምን ሊሆን ይችላል። አንዳንዱ በዚህ ዓለም ይሄን ላድርገው ያን ላድርገው ይሄንማ እንዴት ብዬ ቀስ ልበል ብዙ የምትሉት ነገር ይኖራል። ወደ እግዚአብሔር ጩሁ። በመስኮት እያያችሁ ያላችሁ ዓለምን በመስኮት እያያችሁ ያላችሁ ሰዎች ዓለም በመስኮት አምራ እየታያችሁ ያላችሁ ሰዎች እንዴት እንደምታስጠላ እግዚአብሔር ያሳያችሁ። ክብር ለስሙ ይሁን። ስለዚህ እስራኤላውያን ከግብጽ ምድር ሞት፣ ጥፋት፣ ክፋት ከሞላበት በእግዚአብሔር ረድኤት አምልጠው ወደ ተሰጣቸው ተስፋ እንደሸሹ የመለኮታዊ ባህሪ እና የዘላለም ሕይወት ክብር ተካፋይ ለመሆን ዛሬ ሁላችን ማምለጥ አለብን። ጌታ ይባርካችሁ። ተነስተን እንጸልያለን። ሃሌሉያ። ስሙ ለዘላለም የተባረከ ይሁን። ብዙ ሰዎች ይህን ቴሌቪዥን እንደሚያዩ አውቃለሁና ይህን ቴሌቪዥን እያያችሁ ያላችሁ ሁሉ ይህን መልእክት ከልባችሁ እንድትወስዱት አደራ አላችኋለሁ። ጌታ አሁን ካለው ጥፋት አምልጡ ይላችኋል። ከሥጋ ምኞት ጥፋት አምልጡ። ወደ ጌታ ወደ ኢየሱስ ሽሹ። እርሱ የዘላለም ሕይወትና የመለኮታዊ ክብር ተካፋዮች ያደርጋቸዋል። ከመበስበስ፣ ከመጥፋት፣ ከንቱ ከመሆን አድኖ የክብሩ ተካፋይ ያደርገናል። ጌታ ስሙ ይባረክ። ከእርሱ ጋር የመለኮታዊ ክብር ተካፋዮች እንሆናለን። ከሚጠፋው ጋር አንጠፋም። ከሚወድመው ጋር አንወድምም። በዓለም ላይ ግን ጥፋት ሊመጣ ቅርብ ነው ወገኖቼ። ሽሽት ነው የሚፈልገው። ስለዚህ ዛሬ ይህን ጸሎት እንጸልያለን። ሁላችሁ ጸጋን ጠይቁ። እኔም ጸጋን ጠይቃለሁ። እናንተም ጸጋን ጠይቁ። ሎጥን ከዘመኑ ከጊዜው ከራሱ ጊዜና ከራሱ ቦታ ያስመለጠ የእግዚአብሔር ምሕረት እኔና እናንተን እንዲያስመልጥ እንጸልያለን። ልጆቻችን እንዲያስመልጥ እንጸልያለን። ቤታችን እንዲያስመልጥ እንጸልያለን። የእግዚአብሔር ጥበብ በልባችን እንዲሰራ እንጸልያለን። ሃሌሉያ። ጮክ በሉና እግዚአብሔር ሆይ አስመልጠኝ በሉት። በሉት እንደገና እግዚአብሔር ሆይ አስመልጠኝ። ሊመጣ ካለው ጥፋት አስመልጠኝ። ከመበስበስ አስመልጠኝ። ከዘላለም ሞት አስመልጠኝ። ከኪሳራ አስመልጠኝ። ከሳተ ሕይወት አስመልጠኝ። እግዚአብሔር ሆይ ጸጋህ ወደ ሕይወቴ ይምጣ በሉት።
የሚረዳኝ ጸጋ ወደ ሕይወቴ ይምጣ። ሃሌሉያ። ዮሐንስ እንደዚህ አላቸው፣ እናንተ ሊመጣ ካለው ጥፋት እንድትሸሹ ማን አመለከታችሁ አለ። ዛሬ እግዚአብሔር እያመለከተን ነው። ሊመጣ ካለው ጥፋት እንድታመልጡ ማን አመለከታችሁ? ማምለጫ መንገዱ በንስሐ ወደ እግዚአብሔር መሸሸት ነው። በእውነት ወደ እግዚአብሔር መሸሸት ነው። ነፍስን ምኞቷን በመንፈግ ወደ እግዚአብሔር መሸሸት ነው። ነፍስ የዓለምን ኩራት ትፈልጋለች፣ ትምክት ትፈልጋለች፣ የሆነ ነገር ያለኝ ሰው ነኝ ማለት ትፈልጋለች፣ እኔ ነኝ ማለት ትፈልጋለች፣ አንቱ መባል ትፈልጋለች። የዘላለምን ሕይወት መውረስ የሚፈልግ ሰው እኔ ይሄን ማወቅ አለበት ዛሬ ብዬ መክራለሁ። ነፍሳችሁን አስመልጧት ዛሬ። ዓለምን ባለመውደድ ነፍሳችሁን አስመልጧት። ለምኞቷ ለፍላጎቷ እሺ ባለማለት ነፍሳችሁን አድኗት ዛሬ። እነግራቸዋለሁ፣ ለምትጓጓለት ነገር እምቢ በሏት። ለምትሻው ነገር እምቢ በሏት። ለምትፈልገው ነገር እምቢ በሏት። እየጠላችኋት አይደለም፣ ያኔ በእውነት እየወደዳችኋት ነው። ነፍስን መጥላት ግን ምኞቷን መመገብ ነው። ነፍስን መጥላት ነገ ጥፋት ላይ ትወድቃለች። ሃሌሉያ። ጥሪ አደርጋለሁ፣ ሁላችን እየጸለይን ጸጋን እየለመንን በጌታ ቤት ነበርኩኝ፣ ነገር ግን በሥጋ ምኞትና መታለል ወደ ኋላ ተንሸራትቻለሁ፣ አሁን ጸጋን እፈልጋለሁ፣ ወደ ጌታ መመለስ በንስሐ እፈልጋለሁ ምትሉ፣ እንደዚሁም ደግሞ ጌታን መቀበልና ልክ በዮሐንስ ዘመን በንስሐ ከጥፋት እንዳመለጡት ከጥፋት ማምለጥ እፈልጋለሁ የምትሉ ወደዚህ ጠራችኋለሁ። ፈጥናችሁኑ፣ ለእናንተ ነው ይሄ፣ ለማንም አይደለም። ይሄ ምክር ለእናንተ ነው። የምታድኑት የራሳችሁን ነፍስ ነው። ስለዚህ ወደዚህ ከዘመኑ እግዚአብሔር እንዲያድነኝ ከጥፋት እንዲያድነኝ እፈልጋለሁ፣ ወደ ጌታ መመለስ እፈልጋለሁ፣ ጌታን መቀበል እፈልጋለሁ የምትሉ ፈጠን ብላችሁ ነው። ጌታ ይባርክ ወንድሜ፣ ጌታ ይባርክ እህቴ፣ ጌታ ይባርክ። ፈጠን ብላችሁ ነው፣ ፈጠን ብላችሁ ነው። ነፍሳችሁን በሩጫ ነው ማስመለጥ ያለባችሁ። እመጣለሁ ያለው ጌታ ይመጣል። ወገኖቼ ተባረክ፣ ወንድሜ ተባረኪ። አስመልጡ ነፍሳችሁን። ለነፍሳችሁ እወቁላት፣ ለነፍሳችሁ እወቁላት። ከዚህ ዓለም አስመልጧት፣ ሊመጣ ካለው ጥፋት። ሌሎች ኑ ፈጠን ብላችሁ። ጌታ ይባርክ ወንድሜ፣ ተባረኩ፣ ተባረኩ። ጌታ ይባርካችሁ። ኑ ፈጠን ብላችሁ። እናንተ ቅዱሳን ደግሞ ጸልዩ፣ ጸልዩ። በመስኮት እንድታዩ የሚያጓጓችሁ አንዴ ወጣ አንዴ ገባ ልባችሁ የሚል ጸልዩ። እግዚአብሔር ሆይ ዛሬ ያለምን ጣም ከልቤ ውስጥ አጥፋው በሉት፣ አጥፋው በሉት። እንለብሳለን እንደ ዓለም አይደለም የምንለብሰው፣ እንበላለን እንደ ዓለም አይደለም የምንበላው። እግዚአብሔር ስሙ የተባረከ ይሁን። ዓለም ለእኛ እኩል ጣዕም የላትም። ተባረኩ፣ ተባረኩ። ኑ ተባረኩ፣ ኑ አሳልፏቸው የሚመጡትን ሁሉ። ተባረኩ፣ ተባረኩ። ኑ ብልሆች ናችሁ እናንተ፣ ለራሳችሁ አወቃችሁላት፣ ብልሆች ናችሁ እናንተ። ኑ ጌታ ይባርካችሁ። ሌሎቻችሁም ኑ። ምንም ይሉኝታ አያስፈልግም፣ ምንም ይሉኝታ አያስፈልግም። በክፉ ምኞት ሊጠፋ ካለው ትውልድ መካከል አምልጡ። ኑ በክፉ ምኞት ሊጠፋ ካለው ትውልድ መካከል። ይሄን ቴሌቪዥን እያያችሁ ያላችሁ፣ በማንኛውም ጊዜም ቢሆን ይሄን ቲቪ የምታዩ፣ እግዚአብሔር አምላክ በቃሉ ይሄን ትውልድ እየመከረ ነው። በዓለም ላይ ከክፉ ምኞት የተነሳ ሊመጣ ያለ ጥፋት አለ። ከዛ ጥፋት አምልጣችሁ እንድትድኑ ወደ እግዚአብሔር በንስሐ ተመለሱ። እግዚአብሔር የመለኮታዊ ባህሪ ተካፋዮች ያደርጋቸዋል። የሚመጣው ዘመን ክብር ተካፋዮች ያደርጋቸዋል። የመንግሥቱ ወራሾች ያደርጋቸዋል። እየመጣችሁ ያላችሁ ጌታ ይባርካችሁ። ኑ ተባረከ ወንድሜ፣ ጌታ ይባርክህ ወንድሜ፣ ጌታ ይባርክህ። ለነፍሳችሁ እያወቃችሁላት ነው። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። መጽሐፍ ቅዱስ እንደዚህ ይላል። መጽሐፍ ቅዱስ
ምን ይላል? ዓለም በክፉ እንደተያዘ እናውቃለን ይላል። ክፉ ማለት ዲያብሎስ ነው። ዓለም በክፉ ተይዟል ወገኖቼ። ስለዚህ ዓለም ላይ ይሆን ያለው ምናየው ክፋትና መጻ ሁሉ ሰዎች በክፉ ከመያዛቸው የተነሳ እየሆኑትና እያደረጉት ያለው ማድረጋቸውን የማያስተውሉት ነገር ነው። ግን ታዲያ ምንድነው እግዚአብሔር ያዘው ብትሉ በዛ ላይ ቁጣና ፍርድ ነው። ጌታ ኢየሱስ ክርስቶስን በማወቅ ወደ እርሱ በመመለስ ግን ማምለጥ እንችላለን። አሜን። ጴጥሮስ ምን አለ? ኢየሱስ ክርስቶስን በማወቅ በዓለም ላይ ሊመጣ ካለው ጥፋት አመለጣችሁ አለ። የሚያስመልጠን ጌታን ማወቅ ነው። ወደ ጌታ መጠጋት ያስመልጠናል። ጌታ ስሙ ይባረክ። ያስመልጠናል ወገኖቼ። ሃሌሉያ። ፋዘር እናመሰግንሃለን። ሌሎች ካላችሁ አትፈሩኑ፣ እንጸልይላችኋለን። እግዚአብሔር አምላክ ዛሬ ያስመልጣችኋል። ነፍሳችሁ ዛሬ ከዲያብሎስ እጅ ታመልጣለች። መጽሐፍ እንደሚናገረው ከሚያታልል ምኞት ነው የሚለው። ዓለም ታታልላለች። የማታለል ነገር አላት። ትስባለች። ስለዚህ በጣም ብልህ መሆን ይጠይቃል። ዓይን የሚስበውን ጆሮ የሚያምረውን ነገር መካድ ይጠይቃል ወገኖቼ፣ መካድ ይጠይቃል። ጨክኑበት። ሃሌሉያ። የወጣችሁ ሁሉ ጌታ ይባርካችሁ። አብረን ጸልያለን። እጆቻችሁን በእግዚአብሔር ፊት አንሱ። ደግሞ እግዚአብሔር እንማጸናለን። ዓለምንና የዓለምን ምኞት ከልባችሁ ላይ ዛሬ ያራግፈው። አሜን። የጌታ የእግዚአብሔር ፍቅር በልባችሁ ውስጥ ይግዛ። አሜን። ለዘላለም ሕይወት ዛሬ ተለዩ በጌታ በኢየሱስ። ከሚድኑት ጋር ተቆጠሩ። አሜን። ስማቸው በዘላለም ሕይወት መጽሐፍ ከተጻፈው ጋር የተቆጠራችሁ ሁኑ። እኔ የምለውን አብረን እንላለን። እግዚአብሔር አምላክ ሆይ፣ በዓለም ላይ ሊመጣ ካለው ጥፋት ሸሽቼ ወደ አንተ መጥቻለሁ። እግዚአብሔር አምላክ ሆይ፣ እኔ ኃጢአተኛ ነኝ። በዓለም ምኞትና በዓለም ፍላጎት ስኖር ነበረ። አሁን ግን ወደ አንተ መጥቻለሁ። ኃጢአቴን ይቅር በለኝ። መተላለፌን ደምስስልኝ። በልጅ በኢየሱስ ደም ከኃጢአቴ ሁሉ አድነኝ። እግዚአብሔር ሆይ ልጅህ አድርገህ ተቀበለኝ። አምላኬ እግዚአብሔር ሆይ ዛሬ ስለ መከርከኝ አመሰግንሃለሁ። ስለ ተቀበልከኝም አመሰግንሃለሁ። ኃጢአቴን ይቅር ስላልክ አመሰግንሃለሁ። ልጅህ አድርገህ ስለ ተቀበልከኝ አመሰግንሃለሁ። አሁን የእግዚአብሔር ልጅ ነኝ። ኃጢአቴን ይቅር ብሎልኛል። ሃሌሉያ። እንኳን ደስ አላችሁ። ሃሌሉያ። ፋዘር ስምህ ብሩክ ይሁን። ኢየሱስ ክርስቶስ ፋዘር በኢየሱስ ጌታ በኢየሱስ ጌታ በኢየሱስ ሃሌሉያ።
ተባረኩ። ጌታ ይባርካችሁ።